ከቅርብ ጊዜ ወዲህ በዓለም ዙሪያ ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ዝውውር እየተበራከተ መምጣቱ ይስተዋላል። በኢትዮጵያም በተወሰነ መልኩ ስራ ላይ በመዋሉ ግለሰቦች ተሳታፊ መሆናቸውን የፋይናንስ ደህንነት አገልግሎት አስታውቋል። የአገልግሎቱ ኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ እንደተናገሩት ከቅርብ ጊዜ ወዲህ የዲጂታል ገንዘብ እንቅስቃሴ ተበራክቷል። በተለይም ቢትኮይን እና ክሪፕቶከረንሲ የተሰኙ የኦንላይን ዲጂታል ገንዘብ ዝውውሮች መኖራቸውን ጠቁመዋል። በኢትዮጵያ የንግድ ሕግ ውስጥ ፒራሚድ የተሰኘ የንግድ አካሄድ ስለማይፈቀድ ይህንን በኦንላይን መስራት ወንጀል መሆኑን ገልጸዋል። በቅርቡም እውቅና የሌለው ፊያስ 777 የተባለ የኦንላይን የገንዘብ አዘዋዋሪ የፒራሚድ ንግድ ሕግን ሲያከናውን ቆይቶ ብዙዎችን ለኪሳራ አዳርጓል ብለዋል። አጓጊ ነገሮችን ነው የሚያቀርቡት። በጣም ሞቲቬት የሚያደርግ ሰዎች በጣም ጓጉቶ ወደዛ እንዲገቡ የሚያደርግ የነበራቸውን ቋሚ ንብረት ሽጦ ጭምር ወደዛ እንዲገቡ ያደረጉበት ማህበራዊ ሚዲያ፣ ኦንላይን ሚዲያ። አሁን ኦንላይንን ስናነሳ ቅድም እነዚህ ፊያስ ያልነው አለ። እነዚህ በርካቶችን ሰለባ አድርጓል። ይሄ ብቻ አይደለም። አሁን አንዱ ትልቁ ነገር ነገሮችን ሁሉ ሲምፕሊፋይ ቀላል አድርጎልናል። አሁን ይሄ የዲጂታል ሲስተሙ ማለት ነው። እሱ በጣም የሚበረታታ ነው። ለወደፊቱም ወደዛ ነው የምንሄደው። ይሄም አይቀር ነው። ነገር ግን ምንድን ነው የሚሆነው? ሰዎች ይሄን ሲስተም በምን መልኩ በህጋዊ አግባብ መጠቀም አለብን የሚል የጥንቃቄ እርምጃ ባለመውሰዳቸው የተነሳ የሚጭበረበሩበት መንገድ አለ። እንደ አቶ እንዳለ ገለጻ የፋይናንስ ደህንነት አገልግሎት በወንጀል የተገኘ ገንዘብን ህጋዊ አስመስሎ የሚያቀርብ፣ ሽብርተኝነትን በገንዘብ የሚደግፉና የጅምላ ጨራሽ መሳሪያዎችን ብዜትን በገንዘብ የሚረዱ አካላትን ተከታትሎ ለሚመለከታቸው አካላት ሪፖርት ያቀርባል። አገልግሎቱ ይህንን ስራውን ውጤታማ ለማድረግ አልሞ ከተለያዩ አካላት ጋር በመሆን ትልልቅ ወንጀሎችን መለየት የሚያስችል ጥናት እያካሄደ መሆኑን አስታውቀዋል። በቀጣይ ዓመት ሊጠናቀቅ የሚችለው ይህው ጥናት በቀዳሚነት ከገንዘብ ጋር በተያያዘ ትልቅ ጉዳት ሊያደርሱ የሚችሉ ወንጀሎችን ለመከላከል ትኩረት በማድረጉ ትልቅ ፋይዳው የጎላ ነው ብለዋል። የትኞቹ ወንጀሎች ናቸው በጣም ቶፕ ጉዳት የሚያደርሱ በኢትዮጵያ ነባራዊ ሁኔታ የወንጀል ፍሬ የሚያመነጩ ወይንም ደግሞ ወንጀለኞች ሀብት የሚያመነጩባቸው ወንጀሎች የትኞቹ ናቸው? እነዚያን ፕራዮሪቲ እናደረግና ሁሉም አንሰራባቸውም ማለት አይደለም። ጥቃቅኖቹም ቢሆኑ ሎ ፕራዮሪቲ የሚባሉትም ቢሆኑ አንሰራባቸውም ማለት አይደለም፣ ግን ሁሉም ላይ እንሰራለን። ነገር ግን ትልልቅ ኢኮኖሚያዊ ፋይዳ ያላቸውና አገር ላይ ትልቅ ጉዳት ሊያደርሱ የሚችሉ ወንጀሎች ላይ ሁላችንም እንደ ባለድርሻ አካላትም ተቀናጅተን ለመስራት ያስችለናል። ምክንያቱም ያው በጋራ ነው የተጠናው። ስጋቶቹና ክፍተቶቹን በጋራ ነው የለየ ናቸው። በተመሳሳይም አገልግሎቱ የውጭ አገር ገንዘቦችን በጥቁር ገበያ የሚመነዝሩ አካላትን ተጠያቂ የማድረግ ስራውን በስፋት እያከናወነ መሆኑን አንስተዋል። አገልግሎቱ በዚህ ዙሪያ የሚንቀሳቀሱ አካላትን ተጠያቂ ለማድረግ አስፈላጊ መረጃዎችን ለፖሊስ ተደራሽ እያደረገና በዚህም ውጤቶች እየተገኙ መሆኑን ገልጸዋል። አንዱ ሀይ ሪስክ ተብሎ በጣም ከፍተኛ ጉዳት ሊያደርሱ ከሚችሉ ወንጀሎች ውስጥ ናቸው የሚካተቱትና በርካታ አካላት አሉ። አሁን እነዚህ የብላክ ማርኬት ጋር እንግዲህ ትልልቅ ከበስተጀርባ ሆኖ የሚሰሩ አካላትን ለይቶ እርምጃ እንዲወሰድባቸው መረጃዎችን ያው በየጊዜው ኬዞችን ፕሮዲስ እያደረግን ለፖሊስም እናስተላልፋለን እና በዛ መልኩ እየሰራን ነው። በዚህ ሂደት ተጠያቂ የሆኑ በርካቶችም አሉ።